በፈረንጆቹ 25 የማህበራዊ ሚዲያ ተጠቃሚዎች ቁጥር ከነበረበት 2.07 ቢሊዮን አሁን ላይ በእጥፍ ጨምሮ ከ48 ቢሊዮን በላይ መድረሱን ዓለም አቀፍ መረጃዎች ያሳያሉ ይህ ማለት ደግሞ የዓለም 568 በመቶ ህዝብ የማኅበራዊ ሚዲያ ተጠቃሚ ለመሆኑ ማሳያ ነው ከዚህ ውስጥም የሴቶች ማኅበራዊ ሚዲያ ተጠቃሚነት የ46 በመቶውን ድርሻ ይወስዳል ይህ የሴቶች ማኅበራዊ ሚዲያን የመጠቀም እድል በኢትዮጵያም እያደገ መምጣቱ ይነሳል በፊት ካለው አሁን ከፍተኛ የሆነ ቁጥር ያላቸው ሴቶች ወደ ሚዲያው መጥተዋል በተለይ ከሶሻል ሚዲያ ጋር በተያያዘ ከጊዜ ከዚህም ጋር ማንኛውም ሴት ቤት ውስጥ ሆና የተለያዩ ፕሮዳክሽን የመስራት እድል አላት በተለይ ይሄ ሞባይል ጆርናሊዝም ከመጣ በኋላ በሞባይል ህግ የተለያዩ ፕሮዳክሽኖች የመስራት እድል አለ ስለዚህ ሴቶች ያንን ኦፖርቹኒቲ ተጠቅመው የሚሰሩበት ሁኔታ አለ ተፈጥሯልሹ እድል ዲጂታል ሚዲያው ለሴቶች እድል ይዞ መጥቷል በተለይ የቤት መቤቶች ወይም ደግሞ ሀሳባቸውን የሚያውቁትን እውቀታቸውን ልምዳቸውን የተለየ ችሎታቸውን ለማህበረሰብ ማስተላለፍ ሀሳባቸውን መግለጽ ምኞታቸው ወይም ተስፋቸውን መግለጽ ለሚፈልጉ ማስተማር ለሚፈልጉ ሴቶች እድል ይዘው መጥቷል ሴቶች ያላቸውን ሀሳብ ነፃ ሆነው ለሌሎቹ ለማካፈል ማህበራዊ ሚዲያው እድልን ከማስፋቱም ሌላ ከኢኮኖሚ ጥገኝነትም የተላቀቀ በራስ የመቆምንም አጋጣሚ ያመጣ እንዲሁም ከትምህርት እስከ ተለያዩ ማህበራዊ ጉዳዮች ላይ የመሳተፍንም መንገድ ከፍቷል አክሰሰብል የሆኑና የራስን ሀሳብ ለማስተላለፍ ትምህርት ለመማር ያለውን ነገር ሼር ለማድረግ እየተጠቀምንባቸው ያሉ ናቸው እና ሴቶች ም ሆኑ ተለያየ ሚዲያ ሙያ ላይ የተሰማሩ ሴቶች እየተሳተፉ ይገኛሉ ጥሩ ድል ለ ብዙ ሴቶች ማህበራዊ ሚዲያ በጣም ትልቅ እድል ነው ለሁሉም ማለት ነው የሴቶች ተሳትፎም ደግሞ በዛ መጠን የአሁኑ ትውልድ የሚናገር ነው በደንብ ሀሳቡን መግለጽ የሚችል ነው ስለዚህ በጣም ሰፊ ድል አለ ከዚህ መልካም አጋጣሚ ጎን ለጎን ግን በማህበረሰቡ ያልተለመዱ አፍራሽ ተግባራትም መበራከት እንደ ተግዳሮት የሚስተዋሉ የማህበራዊ ሚዲያው ክፍተቶች አሉ ይህንን ተከትሎም ግለሰብን ከመተቸት ጀምሮ እንደ ማህበረሰብም ሊጎዱ የሚችሉ ሀሳቦች በዚሁ መገናኛ መንገድ ሲዘዋወሩ መመልከት ተለምዷል እሱን ችግር ለመግታት ደግሞ የሚገራ ልጓማ በጀት ያስፈ ይፈልጋል የመተዳደሪያ የራሱ የሆነ ደንብ ምናም ስለሌለው እንደ ሚዲያዎች የመተዳደሪያ መመሪያዎች ደንቦች የሚባሉት ነገር ስለሌለው ያ ሁሉም ሰው ዲስካሬጅ የሚያደርጉ ሀሳብ ሊያስተላልፍ ይችላል አንተ በተናገርከው በጻፍከው ባደረግከው ነገር ትክክለኛ ሆኖ ካልተገኘ ተጠያቂ የምትሆንበት ነገር የግድ ሊሰራጭ ይገባል እነዚህ ሚዲያዎች በተወሰነ መልኩ አላቸው ግን ደግሞ ከዛም አድል አልፈን ይሄ ቅድም እንደተባለው ትንሽ ጥሩ ሀሳብ የሚያመነጩ ሰዎችን ፕሮሞት በማድረግ አጉልቶ በማውጣት ያኛውን እንግዲህ በጊዜ ሂደት የተሻልን ማህበረሰቦች እየተሻለ ያወቀ ዲጂታል ላይ ያለው ነገር ሁሉ እውነት አይደለም የሚለውን የተገነዘበ ማህበረሰብ ስንሆን ይሄ ነገርም እየቀነሰ ይመጣል የማህበራዊ ሚዲያው ተጠቃሚ ሀላፊነት የተሰማው እንዲሆን የሀገራዊ ባህልና እሴትን የሚያንጸባርቁ ትውልድንም ሊያንጹ የሚችሉ ይዘቶች ላይ ማተኮር ከሁሉም የሚጠበቅ ሆኖ በተለይ ሴቶች ደግሞ ቀዳሚ ተዋናዮች ሆነው ጉዳቱን ማቅለል ይገባልም ይላሉ ሴት የማህበራዊ ሚዲያ ተጠቃሚዎች አክሰፕታንስ ያላቸው ቫሊዩ ያላቸው ይሄ ካልቸር ቫሊዩ ስፕሪቹዋል ያላቸው ኮንተንቶች አሉ ይዘት ያላቸው ነገሮች አሉ ስለዚህ እነዛን ማህበረሰቡ ኢቫሉዌት ማድረግ እንዲችል በአቅሙ በተለይ ሚኒስትሪ ሚዲያ አሁን ለምሳሌ እንደናንተ አይነት ሚዲያዎች ሚኒስትሪ ሚዲያዎች በጣም ሮል መጫወት አለባቸው ዋናው ነገር ማህበረሰቡ የሚስማማበትን ትውልድን የሚቀይር ጥሩ ጥሩ የሆኑ ተቀባይነት ያላቸውን ሀሳቦች በደንብ ማስተማር የሚዲያ ሰው እንደመሆናችን ማለት ነው አብዛኛው የሚዲያ ሰው አሁን ሶሻል ሚዲያውን እየተጠቀመ ነው በመጽፍም በመናገርም በተለያዩ ፕላትፎርሞች እየተጠቀመ ነው ያለምንም ፍራቻ ን መግለጽ ነው ትውልዱን ማነጽ ማስተማር ቢቻል ብዬ ነው ማስበው